በዘመናችን መጽሐፍ ቅዱስ ተጽኖ ፈጣሪ አይደለም ለዘመናችንም ትውልድ ሬሌቫንት አይደለም የብዙ ሰው አሰምሽን መጽሐፍ ቅዱስ ኢትዮጵያ ውስጥ እንደሚታተመው የመጽሐፍ ቅዱስ አታሚዎችን ገበያ ላይ የሚፎካከራቸው ማን እንደሆነ ታውቃለህ የሲጋራ ማምረቻ ቢገርም ሁለት ኤክስትሪሞች በብርሃንና ሰላም ታተመ ሚለውን ሲያነቡ ጉባኤ ላይ ቆመው ብርሃን እግዚአብሔር አብ ነው ሰላም ኢየሱስ ክርስቶስ ነው የሚያተመው ደግሞ መንፈስ ቅዱስ ነው ብለው የእግዚአብሔር ጾታ ለምንድን ነው ወንድ ሆነው የእግዚአብሔር ጾታ በሴትም መጠራት አለበት የሚያምኑና በማያምኑ ሰዎች መካከል ልዩነት መኖሩን እንኳን መለየት ማንችልበት ደረጃ ላይ ደርሰናል አሁን በአመት እስከ 1 ሚሊዮን የሚደርስ መጽሐፍ ቅዱስ ማሰራጨት ይችላልቷል አሁን እኮ ምን እንላቸው መጽሐፍቶች ሳቅም ዳውንሎድ አድርጎኮ የሚጠቀም አገልግሎት ሰው በልምምድ ነው የእግዚአብሔር ቃል እኮ ያው ነው የእግዚአብሔር ቃል ማረጅ ነው የሚለው አንዳንዴ ስለሰማንም ደግመን ኤኮ ነው ራሱ ቤተ እምነት ውስጥ የምታየው ብዙ ነገር አለ መቼም አሁን ጊዜው አይፈቅድልንም እንዳናነሳው በጣም ከዘረኝነት ነው መቼም ራሱ አልቀም ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ እንደዚህም ደግሞ በኮሜንት መስጫው ላይ ሐሳባችሁን ስላካፈላችሁን እጅግ አድርገን እናመሰግናለን የዛሬንም ደግሞ ፕሮግራም ተከታትላችሁ ልክ እንደወትሮ ሁሉ በኮሜንት መስጫው ላይ እንደዚህም ደግሞ ስክሪኑ ላይ ባለው አድራሻ ሐሳባችሁን ምክራችሁን እንድታካፍሉን አደራ ማለት ፈልጋለሁ ያለፉትን ሳምንታት የጀመርነው ካምፔን ነበረ ስለ ጌታ ስለ ኢየሱስ ክርስቶስ በኮሜንት መስጫው ላይ የጻፍን አብረን ስንከታተል ቆይተናል ዛሬ አዲስ ካምፔን እናስጀምራችኋለን ይህም ደግሞ የሚሆነው ስለ ህይወት ቃል በህይወት ቃል ስለተማርንበት ከካፈልንበት ስለ ህያው የእግዚአብሔር ቃል ስለ ቅዱሱ መጽሐፍ የሚሰማችሁ ስለ መጽሐፍ ቅዱስ አንድ ሐሳብ በኮሜንት መስጫው ላይ የጻፋችሁ የዚህን ወር አብረን እንድንጓዝ ጥሪን ማስተላለፍ ፈልጋለሁ ዛሬ እንግዲህ አርጌ ጋብስኩላችሁ ከኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጻፊው ነው ሊቀ ህሩያን ይልማ ጌታሁን ከኔ ጋር ናቸው ስለ መጽሐፍ ቅዱስ በኢትዮጵያ ስላለው እንቅስቃሴ እንዲሁም ደግሞ ከፊታችን መጋቢት 16 ጀምሮ ስለ መጽሐፍ ቅዱስ ቀን አንስተን ሐሳቦችን ከኔ ጋር ቆይታ እናረጋለን እንደምትጠቀሙ እንደምትባረኩበት ተስፋ አረጋለሁ አብራችሁን ቆዩ እንኳን ደህና ቆያችሁኝ በጣም አመሰግናለሁ እንግዳችሁ አርጋችሁ ስለጋበዛችሁ በጣም አመሰግናለሁ ያ ሰሞኑን አንዳንድ ጋዜጣዊ መግለጫዎች ላይ ተገናኝተን ነበር ከዚህ ቀደም የናንተ ማህበር የሚሰራውን አንዳንድ ስራ ጠጋ ብለን ለማየት እድል አግኝተን ነበርና በጣም አስደናቂ ነገር ነው መቼም ህይወትን የምንካፈልበትን ትልቁን የእግዚአብሔርን ቃል ብለን የምንይዘው መጽሐፍ ቅዱስን ሰዎች ሁሉ በቋንቋቸው እንዲደርስ ለማስቻል በኢትዮጵያ ያላችሁትና 98 አመት ሆነ በኢትዮጵያ ስትንቀሳቀሱ ምን ይመስላል እንደው በወፍ በረር የ98 አመት የኢትዮጵያ መጽሐፍ ቅዱስ ማህበር ታሪክ እንደተባለው የ98 አመት እድሜ ያለው ነው ባጭሩ ሰፊ ነው ብዙ ጊዜ ይወስዳል ግን ባጭሩ ለመናገር ወደ 1917 ዓመተ ምህረት በዛን ጊዜ በአለም ላይ ትልቁ የመጽሐፍ ቅዱስ ስራ የሚሰሩት የብሪቲሽ እና የአሜሪካን ባይብል ሶሳይቲ እነኚህ ሁለት ትልልቅ አንጋፋ ባይብል ሶሳይቲዎች ነበሩ በአፍሪካ ያለውን ስራ በሞግዚትነት ኦኬ የሚያካሄዱትና በዛን ጊዜ በ1917 የኢትዮጵያውን በተለይ የእንግሊዝ መጽሐፍ ቅዱስ ማህበር ነበር የጀመረው እና በበርካታ ቅዱሳት መጽሐፍትን በተለይ መዝሙረ ዳዊት ወንጌሎች የተለያዩ ክፍሎች በውጭ ሀገር ወስደው በማሳተም ለህዝቡ የማሰራጨት ነገር ነበር በዛን ጊዜ የነበረው ስራ ከዛ በኋላ በአጼ ኃይለ ስላሴ ዘመን የብሪቲሽ ባይብል ሶሳይቲ ወይንም የእንግሊዝ መጽሐፍ ቅዱስ ማህበር ስራውን ለባለቤቶቹ ለኔቲቮቹ እየሰጠ መልቀቅ ጀመረ ከአፍሪካ ውስጥ ከኢትዮጵያ ብቻ አይደለም ኦልሞስት ከአፍሪካ በሙሉም አፍሪካዎች ኦኬ ሁሉንም አፍሪካዎች ሁለቱ አገራት ነበሩ የሚመሯቸው የሚገርም ነው እና ኢትዮጵያ ውስጥ የነበረውን ስራ የሚመራው የብሪቲሽ ባይብል ሶሳይቲ በ1960ዎቹ መጀመሪያ ላይ ስራውን ለኢትዮጵያውያን አስረከበ መልቀቅ ጀመረ ከዛ ከ1960ዎቹ መጀመሪያ ጀምሮ ወደ ኢትዮጵያውያን ኃላፊነት ገባ በዛን ጊዜ ቀዳማዊ ኃይለ ስላሴ የኢትዮጵያ ንጉሰ ነገስት የኢትዮጵያ መጽሐፍ ቅዱስ ማህበር የበላይ ጠባቂ ነበሩ የመጀመሪያው የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጻፊ ተሾመው በ1960ዎቹ አጋማሽ ላይ ነው እና አቶ ሚሊዮን በለጠ ይባላሉ የ
መሰረተ ክርስቶስ ቤተክርስቲያን አባል ናቸው። በዓለም አቀፍም ደረጃ በዚህ ስራ ብዙ አስተዋጽኦ ያደረጉ ትልቅ ሰው ናቸው በጣም። እና ያ እንግዲህ የኢትዮጵያውያን የተረከቡበት ዘመን ነው። እስከዛን ጊዜ ድረስ መጽሐፍ ቅዱስ ማህበር ተብሎ ነበር የሚጠራው የሚጠቀሰው። አዎ፣ ከ1917 እስከ 1960ዎቹ መጀመሪያ ድረስ መጽሐፍ ቅዱስ ማህበር ነበር የሚባለው። ከዛ ከ60ዎቹ በኋላ ደግሞ ኢትዮጵያውያን ሲወስዱት ናሽናላይዝድ ሆነ ማለት ነው። እና የኢትዮጵያ መጽሐፍ ቅዱስ ማህበር ሆነ ማለት ነው ተጠራ። አቶ አበበረታ የማህበሩ የመጀመሪያው የቦርድ ሰብሳቢ ሆኑ። አገርኛ በአገር ሰዎች ሆነ ማለት ነው። ሆነ ቦርድ ተቋቋመ። ከሁሉም ቤተ እምነቶች አብያተ ክርስቲያናት ተቋቋመ። ስራው በዛ እየተሰራ መጣ። እንግዲህ በኢትዮጵያ መጽሐፍ ቅዱስ ማህበር ታሪክ ውስጥ ይሄኛው ፓርት የአጼ ኃይለ ሥላሴ ዘመን ወይንም ከ1960ዎቹ እስከ 66 የተጓዘው አንድ ምዕራፍ ነው ብለው የሚናገሩ ሰዎች አሉ። ከ17 እስከ 60 የሚሉ አሉ። ግን አሁን ለኛ እንደው ለዚህኛውም ትውልድ ጥሩ የሚሆነው ከ60ዎቹ እስከ 66 ድረስ ያለው ወይንም ከ50ዎቹ አጋማሽ እስከ 66። ለምንድን ነው ሁለተኛ ምዕራፍ የተባለው? የኮሚኒዝም በኢትዮጵያ የደርግ ስርዓት የምንለው ሲመጣ የመጣበት ዘመን ነው። እና ያ ደግሞ በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ ትልቅ ታሪክ የፈጠረበት ነው። በቃ ቢኖ በዛን ጊዜ እምነት የተከለከለበት ዘመን ነው። ሰው እምነቱን ማራመድ አይችልም። መጽሐፍ ቅዱስ እንደ ልብ ማንበብ አይቻልም፣ ማጥናት አይቻልም፣ ወርሺፕ ማድረግ አይቻልም። እና በዛ ምክንያት በጣም ከፍተኛ የመከራ ዘመን የስደት ዘመን የነበረበት ነው። እና ብዙ ቤተክርስቲያናት እንደተሰደዱና መከራ እንደተቀበሉ ክርስቶስ ማህበሩም በዛ ውስጥ አልፈዋል። ያም ማህበር ልክ በዛ ውስጥ አልፈዋል። ለምሳሌ 4 ኪሎ የመጀመሪያው ህንፃ ያሰራው በደርግ ነው የተወሰደበት የተነጠቀው። ምናልባት ከፓርላማው ጀርባ ያለው ሸክላ ህንፃ ፎቅ የመጽሐፍ ቅዱስ ማህበር ነበር። የዛን ጊዜ ነው የተወሰደበት። ከነበረበት ቢሮ ተባሮ ወጥቶ በጣም በትንሽዬ ቢሮ ውስጥ እንዲገባ የተደረገበት መጽሐፍ ቅዱስ ለማስገባት መጀመሪያ ፍቃድ ከመንግስት ተፈቅዶ ቁጥሩ የሚገባው ብዛት አይነቱ የሚወሰንበት ለማሰራጨት ራሱ ሀገር ውስጥ ካመጣህ በኋላ አስፈቅደህ ነው የምትቀሳቀሰው። እና ይሄ ራሱን የቻለ አንድ ምዕራፍ ነበረ። ከዛ ይሄ ያው እስከ 80ዎቹ መጀመሪያ ድረስ ቀጠለና ከ80ዎቹ በኋላ ደግሞ አዲስ ምዕራፍ እስካሁን ድረስ ያለው ኦልሞስት አዲስ ምዕራፍ የሚባል ነው ለመጽሐፍ ቅዱስ ማህበር። እኛ ፕራክቲካሊ እንዳየነው ከነኛ ዘመናት በኋላ ብዙ የእምነት ነጻነት እያበበ የመጣበት፣ መጽሐፍ ቅዱስ አንባቢ እየበዛ የመጣበት፣ ቤተ ክርስቲያናት የተስፋፉበት፣ ክርስቲያኖች የህይወታቸው መሰረት የሆነው መጽሐፍ ቅዱስን በእውነት ሪኮግናይዝ ማድረግ የጀመሩበት ዘመን ነው እና እስከዚህኛው ዘመን ድረስ በዚህኛው እና ሂደቱ በአጭሩ ጉዞ ይህን ይመስላል። እና የሚገርም በቆንጆ ስዕል አሳየኝ እና እኔ ራሱ ደስ አለኝ። ጥሩ አድርገህ በምዕራፍ ከፋፍለህ ስላሳየኝ፣ በተለይ የዚህ ደርግ የምንለው የጨለማውን ዘመን ስታነሳለኝ ቀደም ብለው የነበሩትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ጳውሎስ ታሪካቸው መካከል ሳነብ መጽሐፍ ቅዱስ ያሰራጩት አስረው እንደነበረ የሚያትት አግኝቻለሁ። እና በዛ ደረጃ ያሉ የሃይማኖት አባቶችን ጭምር ዋጋ የሚከፍሉበት እንደነበረ ማየት ይቻላል። መቼም ዛሬ መርሃ ግብርም አላችሁ፣ እሱን እናነሳለን። ስለ መጽሐፍ ቅዱስ ቆንጆ ቆንጆ ጉዳዮች እናነሳለን ብዬ ተስፋ አረጋለሁ። ከዛ መካከል ላነሳለ የምፈልገው እኛ እንዲህ አንዳንዴ ከገበያ አንዳንዴ ከቤተ ክርስቲያናት አካባቢ አግኝተን እናነባለን እና እኛ ጋር ሲደርስ ቀላል ይመስላል የመጽሐፍ ቅዱስ ስራ ጉዳይ እንደ ሌሎች መጽሐፎች አይነት እንቆጥራለን። የህትመቱን ነው የምልህ፣ ሕያው ቃል መሆኑን ማለቴ ሳይሆን ማለት ነው። እና ግን እንዲህ ቀሎ ነው ወይ እናንተ ጋር ወደ ሌላ ቋንቋ መተርጎሙ፣ ማሳተሙ፣ ለሰዎች ማድረሱ ቀላል ስራ ነው የመጽሐፍ ቅዱስ በኢትዮጵያ ክርስትና ህይወት ውስጥ? አንዱ አሁን በዚህ ዘመን ፈተና የሆነው ለቅዱሳት መጽሐፍ ስርጭት ይሄ ሴንቲሜንት ነው። ይሄ አስተሳሰብ ወይም የኛው አስተሳሰብ ነው። እና ይሄ አስተሳሰብ መጀመሪያ እንዴት መጣ የሚለውን ትንሽ ላንሳለን። ባለፉት ዘመናት በተለይ ከ70ዎቹ ወደዛ ባሉት ዘመናት ብዙ ጊዜ መጽሐፍ ቅዱስ በሚሽነሪዎች ናቸው
አሳተመው አስመጥተው ካመጡት በኋላ ለኛ ሚሽነሪዎች በነፃ በየክፍለ ሀገሩ እየዞሩ ታስታውስ እንደሆነ ባን አሉ። የተለያዩ ባኖች ላውድ ስፒከር ሰቅለው እየቀሰቀሱ ያሰራጩ ነበርና ይሄ ስራ ሰው ከእግዚአብሔር ቃል ጋር እንዲገናኝ ትልቅ በር ከፍቷል። ምንም ተረጥረ የለም። ግን በዛኑ መጠን በዛን ዘመን አልነቃንም እንጂ ጉዳትም አምጥቷል። ጉዳቱ ምንድን መሰለ? አሁን ያለው አብዛኛው ትውልድ ከዛ የተራረፈው ትውልድና አሁን ደግሞ ያለው አዲስ ትውልድ ያንን አሳምሽን ይዞ ነው የቀጠለው። መጽሐፍ ቅዱስ ዋጋ ማይከፈልበት ሰምበዲ ከሆነ ቦታ ያለ ሰውዬ ገንዘብ ከፍሎ አምጥቶ የሚያሰራጨው ነው እንጂ ዋጋ የተከፈለበት መጽሐፍ ነው የሚል አስተሳሰብ እንዳይኖር አድርጓል። ይሄ በጣም አደጋ ነው። አሁን በተለይ በዚህ ዘመን ቻሌንጅ የሆነ የመጣ ሁኔታ ነው ያለው። እሱ በኋላ ማነሳዋለሁ። ምንድነው እስቲ የሚያልፍበት መንገድ ሲባል አሁን ብዙዎቻችን የምናየው ህትመቱ ላይ ነው። ትክክል። ውጭ ሀገር ይታተማል፣ በስስ ወረቀት ላይ ይታተማል። ባይንዲንጉ በጣም ስፔሻል ነው እና በጣም ኮስቲ ነው። በዋጋ ደረጃ ብዙ ዋጋ ያወጣል ብለን እንላለን። እውነት ነው። ግን አንድ መጽሐፍ ቅዱስን ከአንድ ቋንቋ ወደ ሌላ ቋንቋ ለመተርጎም በጣም ፈጣን የሆኑ የመጽሐፍ ቅዱስ ሊቃውንት ቁጭ ብለው ቢሰሩት 15 ዓመት ነው የሚፈጀው። ለምሳሌ ከአማርኛ ወደ ኦሮምኛ ሊሆን ይችላል፣ ወደ ጉራግኛ፣ ወደ ሌላ ቋንቋ። ለምሳሌ አንድ ምሳሌ ልስጥ። ሪሰንትሊ የኮንሲኛ መጽሐፍ ቅዱስ አልቆ ተመርቋል። 25 ዓመት አካባቢ ፈጅቷል። ከአዲስ ኪዳኑ ብሉይ ኪዳኑ ከዛ በኋላ ታርሞ ሲወጣ ኒርሊ ወደ 25 ዓመት አካባቢ ፈጅቷል። አብዛኛዎቹ ከ20 ዓመት ያላነሰ ጊዜ የፈጁ ናቸው። አሁን በኢትዮጵያ ውስጥ ያሉ ሙሉ መጽሐፍ ቅዱሶች የምታያቸው 20 ዓመት በላይ የፈጁ ናቸው። እና ቻሌንጁ የሚጀምረው ክብደቱ የሚጀምረው ከትርጉሙ ነው የሚጀምረው። አንድ ሁለተኛ፣ ቅድም አንተም አንስተዋል መጽሐፍ ቅዱስ አብዛኛው ሰው እንደውም የመጀመሪያው ፔጅ ላይ እንደውም የመጀመሪያው ቅጂ ብርሃንና ሰላም ታተመ የሚልና አንተ ስላለ አብዛኛው ሰው የሚያሰምሽኑ መጽሐፍ ቅዱስ ኢትዮጵያ ውስጥ የሚታተም ነው የሚሆን ይመስላል። እንኳን ኢትዮጵያ ውስጥ አይደለም አፍሪካ ውስጥ መጽሐፍ ቅዱስ የሚያተማተም አይደለም። ዋው! የደቡብ አፍሪካ መጽሐፍ ቅዱስ ማህበር ትንሽ ሙከራ አድርገው ነበር፣ አልቻሉትም፣ ፌል አደረገ። ምንድነው ምክንያቱ? ባጭሩ ልጥቀሳት ሰዎች ጥያቄ ሊሆንባቸው ስለሚችል፣ መጽሐፍ ቅዱስን የሚያትም ማተሚያ ማሽን ከሌሎች የህትመት ማሽኖች በቴክኖሎጂም በይዘትም በአይነትም የተለየ ነው። ዋይ ቢኮዝ አሁን ሪሰንት ቴክኖሎጂውን ብነግር የመጽሐፍ ቅዱስ ወረቀት አሁን ኢንዶኔዥያ ውስጥ የታተመ አሁን ሌተስት መጽሐፍ ቅዱስ አለ 17 ግራም ላይ ማተም ጀምረዋል። ቅጡም በጣም ስስ ነው። ምክንያቱም ብዙ ገጾች ስለያዘ ተንቀሞናችለም። እንዴት ነው ሁጥዋት እንዴት ይዘህ ታመልካለህ መጽሐፍ ቅዱስን ይዘህ? አትችልም። በጣም በልኪ ነው የሚሆነው። አለ አልዋይስ ምንድነው የኦሪትን መጽሐፍ ለብቻ የብሉይ ለብቻ የመከፋፈል ይኖርብህ ነው ማለት ነውና፣ እንደዛ እንዳይሆን በስስ ወረቀት ላይ ለሰው ልጆች ለአያያዝ ለአጠቃቀም አመቺ አድርጎ ነው መጽሐፍ ቅዱስ ማህበር ራሱ አላማውም ይሄ ነው። የእግዚአብሔር ቃል የሆነው መጽሐፍ ቅዱስ የሰው አስተያየት ሳይጨመርበት ሰዎች በሚረዱበትና በሚገባቸው ቋንቋ ማስተርጎም ማሳተም ሊጠቀሙበት በሚችሉበት አመቺ በሆነላቸው ፎርማት አዘጋጅቶ ማቅረብ ነው። እና ህትመት ላይ ስንመጣ የብዙ ሰው አመለካከት ያ ነው። እንግዲህ ያ የራሱ ምክንያት አለው። መጀመሪያ በ1954 ዓመተ ምህረት የታተመው መጽሐፍ ቅዱስ ሲስ እየተተረጎመ ከዛ ውስጥ ለህዝብ እንዲደርስ ተብሎ ከወንጌሎች የተወሰኑ ክፍሎች ለብቻ ተደርገው ታተሙ፣ ወጥተው ብርሃንና ሰላም ታተሙና ያ ታሪካዊ ስለነበር ያቺን ለማጠየቅ ሁልጊዜ ያ ይቀመጣል። ያ ተቀመጠ። እንደውም በእኛ በመጽሐፍ ቅዱስ ማህበር ውስጥ በቦርዱ ላይ እንደውም ተነስቶ ነበር፣ ይሄ ነገር ሰው ሚስሊድ እያደረገ ነው፣ ቢጠፋ ይሻላል ከዚህ። ምክንያቱም የብዙ ሰው አሰምሽን መጽሐፍ ቅዱስ ኢትዮጵያ ውስጥ እንደሚታተም ነው። አይ ሌላው አካል ደግሞ አይ ይሄ ታሪካዊ ነው፣ የመጀመሪያው እኮ ትርጉም የ54ቱ በጣም ፖፑላር የሆነው ቨርሽን አሁን እዚያ ስለታተመ ያ ታሪካዊነቱን እንዳይለቅ ተብሎ ነው በሚል ነው። እና በጣም በብዙ አገባ ህትመቱ ላይ ስትመጣ ደግሞ ይሄ ቻሌንጅ አለ። አሁን እኛ ኮሪያና ቻይና ነው የምናሳትመው። ኮሪያ የኮሪያ መጽሐፍ ቅዱስ ማህበር አለ፣ ቻይና የአሚቲ ማተሚያ ቤት የሚባል አለ፣ የዓለም መጽሐፍ ቅዱስ ማህበር
أهم بيتوبي أست يمزحف قدوس في اللاجود بأما كاي بأمد 10% كسر كسر 5% يرجع. يجمعون ميجر منوت يا. كوفيد بنبرة بتجزي لمسالي سو اقتصادي بانكرافت هذا رجع بتنو. Of course بيتوبي كم متال TVI بزونا قالوا تشين ميديا وتشين كتات تلال. كل مزحف قدوس قصتو يا مامبا بدري اللوم ولا تنيا مزحف قدوس نم اندلب بلا ماسك بات هيشلو. يزانجزي تستاوس على. بورتو تشولي تزغوب بتجزي نو. تلك كامبانيات بقى ما يسوى مسار وبتنا إنه منهم بدون تعلم بس زمان زمان بيتوبيا أو بيتوبيا مسافر دوس ما هبر بيتها سدسمته سواشي مسافر دوس تعتبر نيرم عالم بتزجبت بس هذا وقت ما إخزيابيرك سو بلم مدنو عندنا ديني ونات لينجر هذا لهم سو بلم مدنو إخزيابيرك على كوهياونو إخزيابيرك على مارجنو ميلو عندنا دي سلا سمان دعمن إيكونو جن practically የፍተ ስታዩ ግን ያው ሆኖ ታገኘው ያው ነው ይሄ ነው በጣም ያስደንቃል ምን ያው ስታነሳልኝ በጣም እኔ ራሴ እንዳሰላስል ብዙ ድል ሰጠኝ ከመጽሐፍ ቅዱስ ጋር ያለንን ነገርና በዘመናት መካከል ብዙዎች ተነስተውበታል መጽሐፍ ቅዱስ ብዙዎች ለማጥፋት ምን በመንግስት ደረጃ ከፍተኛ ስራዎች ተሰርተዋል ባለማቀፍ ደረጃ ግን ዛሬም ድረስ ያው ሆኖ እኛ ጋር ደረሰ ደሞ ከኛም በኋላ የልጅ ልጆቻችን ጋር ጌታ ኢየሱስ ክርስቶስ ቃል መጣ የሚደርስ ያው የሆነ እግዚአብሔር ቃል መሆኑን በራሱ ተፈትኖ ያለፈ ይመስለኛል ያዚህ ታሪካዊው ነገር ስታነሳ ያስተዋወስከኝ ነገር አላሁን የብራና ሰላም ትመትን ምክንያት አርጋ ያነሳልኝ እናንተ ታሪካዊው ነገር እንዲቀጥል አርጋችሁ አስቀመጣችሁበት አንድ አባት አንድ ጊዜ መጽሐፍ ቅዱሳቸውን ከፍተው አነበቡና መጀመሪያ ገና ገጽ ላይ እሱን አዩ ናለሳቸው የገባቸው ሌላ መልእክት ነበር በብርሃንና ሰላም ታተመ ሚሊዮን ሲያነቡ ጉባኤ ላይ ቆመው ብርሃን እግዚአብሔር አብ ነው ሰላም
ኢየሱስ ክርስቶስ ነው የሚያተመው ደግሞ መንፈስ ቅዱስ ነው ብለው ያስተማሩበት ነገር አስተውስከኝና ስለናንተ ላውራ ማለት በተለይ ማህበሩ በእናንተ ትኩረት አድርጎ የሚሰራው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከኢትዮጵያ ካቶሊካዊትና ከወንጌላውያን ጋር ይመስለኛል ትንሽ እሱንና አሳ ስለማህበሩ እንግዲህ ያው እኔም ውስጡ እየሰራ ሁሉ ጊዜ እግዚአብሔርን ማመሰግንበት አንዱ ስለመጻፍ ቅዱስ ማህበር ሳስብ ይሄን ፕላትፎርም ነው እውነት ለመናገር ያው ታቃለህ አሁን በዚህ ዘመን እንኳን የተለያየ ዲኖሚኔሽን ይዘህ ባንድ ዲኖሚኔሽን ባንድ ጥላ ውስጥ ሆነ እንኳን ብዙ ችግር አለ ያው እዛ ውስጥ አልገባም ያ ተከከለ ግን ኢትዮጵያ መጽሐፍ ቅዱስ ማህበርን ዩኒክ የሚያደርገው ይሄ ነው የስላሴ አማኞች የስላሴ አማኝ ቤተክርስቲያናት የእግዚአብሔር ቃል በሆነው በመጽሐፍ ቅዱስ ጉዳይ በጋራ ቁጭ ብለው ተከባብረው ተናበው ተቀባብለው የሚሰሩበት ማህበር ኢትዮጵያ መጽሐፍ ቅዱስ ማህበር እንግዲህ በተለያዩ ጉባኤዎቻችን ላይ ለማየት እንደሞከርኩ አንተም ልጅም እንደሚያውት ይሄ የመጽሐፍ ቅዱስ ማህበር ፒላር የሆነው ፖሊሲው ነው ምንድነው አንዱ ለምሳሌ ለምን እንዲ ሊሆን ቻለ ብለው የሚጠይቁ ሰዎች አሉ ይሄ መቼም የፖሊሲ ጉዳይ ነው ባይ ዘ ወይ ይሄ ፕሪንሲፕል የኢትዮጵያ ብቻ አይደለም በአለም ላይ 140 ሀገራት መጽሐፍ ቅዱስ ማህበር አለ እነኚህ በ140 ሀገራት ያሉ መጽሐፍ ቅዱስ ማህበራት በጋራ ተባብረው የተባበሩት የዓለም መጽሐፍ ቅዱስ ማህበር መሰረተዋል 200 አመቱ ነው ይገርም ነው እና በጣም በሚደንቅ ሁኔታ ማትጠብቃቸው ሀገራት ሁሉ መጽሐፍ ቅዱስ ማህበር አለ እንደው ዛሬ ዚያራን ሰው ማይተቀሱ ያው ስትል ይገባል ሀገሮች ሁሉ መጽሐፍ ቅዱስ ማህበር መስገን ይሰራል መጽሐፍ ቅዱስ ማህበር ይሄ ጥንካሬ ከየት መጣ ብትል ማህበሩ በማንም የእምነት የክርስትና እምነት ተቋም አስተምሮ ውስጥ ጣልቃ ገብቶ አስተንትኖ ውስጥ አይገባም አስተንትኖቱ ያለው እንደየእምነታቸው ነው አሁን በመጽሐፍ ቅዱስ ጉዳይ ይሄኛው እንደዚህ ነው ይሄኛው እንዲህ ነው የሚፈታው ያኛው ነው የሚፈታው የሚለውን የሚሰሩት ቤተ እምነቶቹ ናቸው እንጂ ማህበሩ አይደለም ማህበሩ ሪኮግናይዝ ያደረጋቸው በኢትዮጵያ ደረጃም ሳይሆን በአለም አቀፍ ደረጃ ሪኮግናይዝ ያደረጋቸው ሀገራትና ሃይማኖቶች በዚህ ማህበር ውስጥ በቀጥታ የመሳተፍ የመገልገል የመምራት አገልግሎት የማግኘት መብት ስላላቸው በጋራ ይሰራሉና በዚህ አግባብ ምንም አይነት በቲዮሎጂካል በሆኑ ጉዳዮች ማህበሩ እጁን ስለማያስገባ በጣም ይሄው እንደምታዩ ነው አሁን ኢትዮጵያ ውስጥ ብዙዎቹ በደከሙበት ሰዓት ስቲል የመጽሐፍ ቅዱስ ማህበር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኢትዮጵያ ካቶሊካዊት ቤተክርስቲያን የወንጌላውያን አብያተ ክርስቲያናትን በጋራ ይዞ በደንብ ይሰራል አሁን 140 ሀገራት 48 ሀገራት ብያለሁ በአለም ላይ ብዙ ኔሽንስ በመያዝ ትልቁ ኢንስቲትዩሽን ተቋም ዩኤን ነው ታቃለ አዎ በጣም ሁለተኛው ማን ነው መጽሐፍ ቅዱስ እንዳይሆን ሬድ ክሮስ ነው ኦኬ ሶስተኛው መጽሐፍ ቅዱስ ማህበር ዋው ከሬድ ክሮስ ቀጥሎ ብዙ ኔሽንስ በመያዝ ሀገራት ናሽናሊቲስን በመያዝ ኦፕሬት ከሚያደርጉ ተቋማት ሶስተኛው በአለም ላይ ሂውጅ ከሚባለው የመጽሐፍ ቅዱስ ማህበር መጽሐፍ ቅዱስ ማህበር ነው በጣም ያስደንቃል ይሄ በጣም ትልቅ እድል ነው ይሄን ደግሞ ዌብሳይቱ ላይ ሰዎች ገብተው ቢያዩት unitedbiblesocieties.org የሚለው ላይ ገብተው ቢያዩት በደም ብዙ ሌሎች መረጃዎች የሚያገኙ አብሮ ዛ ላይ ያገኙታል ይሄንን ያነሳውልህ ምናልባት ከማቀራረባን ጋር አንጻር አንዳንድ ጊዜ የሚሰሩ ስራዎች ይኖሩ ይሆን እነሱን ብናነሳ ቢያዩ ለምሳሌ አንድ ፎረም አለን እኛ የስላሴ አማኞች የትብብር ፎረም የሚላል ያ ፎረም ምንድነው ሁለት ስራዎችን ነው የሚሰራው አንደኛ በቤተክርስቲያናት መካከል ግጭቶች በሚፈጠሩ ጊዜ መሪዎቹን በቀጥታ በመጋበዝ በግጭት በፈጠሩባቸው ጉዳዮች ላይ በክብ ጠረጴዛ እንዲወያዩና ችግሮችን እንዲፈቱ ያበረታታል ይሄ ማህበር እሱ ፈቻ አይሆንም ግን እነኚህ ባለ ጉዳዮች ጠርቶ ማገናኘት አውና በሁሉም ባዘጋጀናቸው መድረኮች ላይ መሪዎች በመሪ ደረጃ በቤተምነት መሪነት ደረጃ ያሉ ተቋማት በጣም በፍጹም ፍላጎትና ፍቃደኝነት በእንደዚህ አይነት ጉባኤ ላይ አብረው ይሳተፋሉ በአመት አንድ ጊዜ የዚህ የስላሴ አማኞች ህብረት ፎረም አለን ስብሰባዎችን አደርጋለን አንደኛው እሱ ነው ግጭቶች ሲፈጠሩ አለመግባባቶች ሲፈጠሩ አንዳንድ በጣም አስቸጋሪ ነገሮች ሲፈጠሩ ይሄንን ፋሲሊቴት ያደርጋል ሁለተኛው እንደ ክርስቲያን እንደ ክርስቶስ አማኞች ጌታ ኢየሱስ ክርስቶስ ከድንግል ማርያም የተወለደ ስለኔና ስለ ህዝቡ ኃጢያት ብሎ ከሰማይ ሰማያት ወርዶ ሞቶ
دمونا في السوب يتبيجن يادانن بس وستنياوك الكموتان تليتو يتنسى زاري بابك أن يتكمت داقمنيا لفرد ميمت أغيتا عملاك بچنيا عملاك بس زيت الاسر بتقام يغارا يهونو كومن يهونو أجنداو چالوا چوني بيتكسيانات بس زي پيلر بهونو أستمروا چوسر بتقام بزو أجنداو چالوا أهون لم سالين أهون دولت قسل بتقام اندو ሁሌኔ ልቤ ያዝናል ኢትዮጵያውስ ክርስቲያኖች የጽድቅ ተጽዕኖ መፍጠር አለብን በያምናለሁ አሁን ሀገራችን ውስጥ ከፍተኛ ኮንፍሊክት አለ ያ ታወቀመጭ አደባባይ ምስጥ ነው ሰዎች ይጋጫሉ ይገዳደላሉ በዘር በሃይማኖት በብሔር በተለያየ መንገድ ያው ምን ያው ነው ምንድነው የነኚህ ቤተክርስቲያናት ምን አይነት ነገር ለማስቆ ምንድነው ማረግ ያለባቸው you know peace እኮ ሃይማኖት የለው ትክክል ኤጁኬሽን ሃይማኖት አለው ትምርት ጤና ምን ሃይማኖት አለው ኦርቶዶክስ ነው ፕሮቴስታንት ነው ዩሲ እና ችግራችን ምንድነው ወነት ለምናገ ይሄ ማይ ኦን እንት ነው አይታ ነው ሁሉ ጊዜ ልዩነቶችን ነውኛ መጀመሪያ ፍለፊት ምናገኛቸው አንፎርቹኔትሊ ፒክ ምናረጋቸው ምንነሱ ነው እኔ ልዩነቶች አይነሱ ማለት አይደለም ግን ከልዩነቱ በፊት ኮመን የሆኑት ነገሮች ለምን አናነሳ ለምን እነኛን አፕሪሺየት አናደርግም እና ይሄ ነው አሁን በቃ የመጽሐፍ ቅዱስ ማህበር ስራ ከዚህ ከመጽሐፍ ቅዱስ ጎን ለጎን በተለይ በስላሴ አማኞች ህብረት ላይ ይሰራው የማቀራረብ ነገር በቃ እነኛን ኮመን የሆኑት አጀንዳዎቻችን ላይ አብረን እንስራ ባይብል አድቮኬሲ ለምሳሌ ወደ ዋናው ሚሽን ስትመጣው ባይብል አድቮኬሲ እኮ ለመጽሐፍ ቅዱስ ጥብቅና እኮ ምን ቆመው ሁላችንም ነን ነገ መጽሐፍ ቅዱስ አታክ ሲደረግ ብናይ ይሄኛው ያኛው መጽሐፍ ቅዱስ ለሆነ ዝም ቢያልፋሉ አትልም ኢቭን ኢፍ አንተ የዛኛው ቤተ እምነት ባትሆን አትልም ምክንያቱም ሱኖር ሌተር ያጥቃት አንተ ጋር ይመጣል አሁን በአመት እስከ 1 ሚሊዮን የሚደርስ መጽሐፍ ቅዱስ ማሰራጨት ይችላልዋል ይሄ በጣም ትልቅ ድል ይመስለኛል ትልቅ አቅም ነው ማለት 1 ሚሊዮን መጽሐፍ ቅዱሶችን በኢትዮጵያ ምድር ላይ ገብተው እንዲሰራጩ ሰዎች እንዲያገኙአቸው ማድረግ ቀደም ካነሳሁልን ቻሌንጆች ከትርጉም ስራ በለው በየመንገዱ ከሚደረጉ ቻሌንጆች በኋላ ላይ ማነሳላ አንድ ትልቁ ምንም ቻሌንጅ እናነሳለን በያስባለው እነዛን ሁሉ አልፎ 1 ሚሊዮን መጽሐፍ ቅዱስ ማድረስ በጣም ትልቅ አቅም ይመስለኛል ከዚህ ጎን ለጎን ግን ባነሳልህ ደሞ አንተም ነካርገውልና ምንድነው ይሄን ያክል መጽሐፍ ቅዱስ ይሰራጫል እናንተም የምትሰሩት ከሶስቱ ቤተመቶች ጋር አብራችሁ በጋራ ነው ይሄን ያክል ሶስቱ በጋራ ሲደመሩ ከፍተኛ ቁጥር አላቸው በሀገሪቱ ላይ በጋራ ሆኖ ሲኖሩና ከዛም ባሻገር የሌላ እምነት ተከታዮች ቢኖሩ እምነት ያለበት ሀገር ላይ ነው ግን መጽሐፍ ቅዱስ በዚህ መጠን የሚነበብበት መጽሐፍ ቅዱስ በዚህ መጠን የሚደርስበት ሀገር ውስጥ አሁን ምን ያየው ነገር አንተም ያነሳው ነገር አለና ምንድነው እናንተ ስጥናት ያስጠናችሁት ነገር ወይስ መፍቴ ብላችሁ መታቀርቡት ነገር ይኖር ይሆን ትንሽ ወደ ኋላ ሄደት ብያን አንዳንድ ስቶሪዎች ልንገር በአለም መጽሐፍ ቅዱስ ማህበር መድረክ ላይ ብዙ ጊዜ በአለም መጽሐፍ ቅዱስ ማህበር በአራት አመት አንዴ ስብሰባ ይደረጋል ሪሰንትሊ አንድ ቻሌንጅ ተነሳ ያ ቻሌንጅ ምንድነው በአለም ላይ በየአመቱ በሚሊዮን መጽሐፍ ቅዱሶች ይሰራጫሉ እና እያንዳንዱ መጽሐፍ ቅዱስ ማህበር ሪፖርት ሲያደርግ 1 ሚሊዮን መጽሐፍ ቅዱስ አሰራጨው 500 ሺህ 2 ሚሊዮን 3 ሚሊዮን አሰራጨው ይላል እና ሪፖርታቹ ጥሩ ነው you know quantify አርጋችሁ በቁጥር ጠቅሳችሁ ማስቀመጣችሁ excellent ምንም ችግር የለው ግን ይሄ መጽሐፍ ቅዱስ የተደረሰ wow ሰዎች ሼልፍ ላይ ቀረ ወይስ ሰዎች ልብ ላይ ቀረ? ምገርም ጥያቄ አንድ ሰው ነው ይሄን ጥያቄ ያን ሁሉ ጉባኤ ወደ 500 ሰው የሚሳተፍበት ትልቁ ጉባኤ ነው እንግዲህ እግዚአብሔር ያሳየ ያለም መጽሐፍ ቅዱስ ማህበር ከዓለም ሁሉ የተውጣጡ ትልቁ የሰበሰቡበት ቦታ ላይ እነኛ ሰዎች የወሰዱትን መጽሐፍ ቅዱስ ሼልፋቸው ላይ ነው ያስቀሩት ወይስ ልባቸው ላይ ነው? ምንድነው የህይወት ለውጥ ያመጡት? ቁጥር እኮ ትርጉም የለው ማለት ነው። በጣም ይገርም ፓራዳይም ሺፍት ነው የተደረገው በዛ ጉባኤ ላይ ለካ ኢምፓክት አሰስመንት የሚባል ነገር አለ ምንም ነገር ስትሰራ የመጨረሻው ውጤቱ ምንድነው ብለ መገምገም አለብን እነቴ ነው የምናገረው አሁን ኢትዮጵያ ውስጥ ኮች ትልቁ ችግር እሱ ነው በጣም በሚያምኑና በማያምኑ ሰዎች መካከል ልዩነት መኖሩን እንኳን መለየት ማንችልበት ደረጃ ላይ ደርሰናል
من دينه هي هي مسمتوشي سدسمتوشي سبعمتوشي سمنتمتوشي مسافر لسيره يود أتو تشاتين يود كأيروي يقول ما سو تشاتين يود كأيروي يناتو تشاتين يابا تو تشاتين ليتو تشاتين يود كأيروالوي تلانت كم يادر جوت من لوت أرجع من لوت هذه تيجي باتشوال especially دمو أنزل من نجار وش كويلو تنال الله إني هون ما يتعلبن بتأم يتغوداني مت أنا ጫትቤት ያለውን መጠጥቤት ውስጥ ያለውን በየሜዳው ያለውን ባልባሌ ቦታ ያለውን ሰው ይያየን ነው ሜጀርመንት ምን ሰራው እኛው ራሳችን ቤተ ክርስቲያናችን ውስጥ ያሉ ሰዎች ምን አይነት የታየባቸው ነው ይሰብካሉ ያነባሉ ዴሊ ሜቢ ዲቮሽን አላቸው ቤቶቻቸው የሚያነቡት ዴሊ እንትን ቨርስስ ያለ አለ ብዙ ሁሉም እንደየእምነቱ ይሰራጫል ይሰራጫልና ራሱ ቤተ እምነት ውስጥ መታየው ብዙ ነገር አለ መቼም አሁን ጊዜ አይፈቅድልንም እንዳናነሳው ከዘረኝነት ነው መቼም ራሱ አልቀ እና አሁን እኛ መጻፉን ስማበር ወደዚህኛው ነው ሺፍት ያደረገው የሚሰራጨው እንዳለ ሆኖ መጻፉን የሚያነቡት ሰዎች ምን አይነት ባህሪ ለውጣ መጣባቸው እና ይሄ ባይብል ኢንጌጅመንት ባይብል አድቮኬሲ እና ባይብል ኢንጌጅመንት ብለንም ነው ኢንጌጅመንት በተለይ የሚያተኩረው end to end ብለን የምንለው ፕሮግራም አለ ሰውየው ከትርጉሙ ጀምሮ መጻፉ ሰዎች ጋር ደርሶ ምን ለውጣ መጣ end to end ዋው ምንድነው ያመጣው ኢምፓክት እና ገና አዲስ ነው እነቴ ነው ማለት በጣም ብዙ ነገር ያያየ ነው በሚያነቡ ህይወቱን በሚለማመዱ መጻፍ ቅዱሳዊ ሴቶችን ፕራክቲስ የሚያደርጉ ሰዎች ኢማጂን ዳኛ ሆኖ በጣም የመጻፍ ቅዱሳዊ ሴቶችን አፕላይ የሚያደርግ ዳኛ አለ ፍርድ ማጓደል ወንድምህን መበደል ጉቦ መቀበል ኃጢአት ነው የእግዚአብሔር ቃል አይፈቅድም ብሎ የሚጸየፋል ሐኪም ሆኖ ሲያክም የታመመውን ሰው እንደ ደጉ ሳምራዊ በደንብ ተቀብሎ ትሪት አድርጎ አክሙ በስነ ምግባር ቢብሊካል የሆኑትን ቫልዩዎች ወንድምህን እንደራስህ አድርገህ ወደድ ቺከቺ የችግሩ ተካፋይ ሆነ you know ፖሊስ ሆኖ ወታደር ሆኖ ጤና ጥበቃ ሰራተኛ ሆኖ ይሄን ቫልዩ ሰው ውስጥ ማስረጽ አለብን ሚላልና ይሄ ፕሮግራም ቢብሊካል ሊደርሺፕ ኢኒሼቲቭ ይባላል በትሬኒንግ ላይ ነው ያተኮረው በተለይ ባለሙያ ሆኖ ባለ ማስተርስ ባለ ፈርስት ዲግሪ ባለ ፒኤችዲ ሆኖ ሰዎችን ሰብስበን ቢብሊካል ቫልዩስን እንዴት ነው አፕላይ የምናደርገው ከዛ በኋላ የህይወት ለውጣችን እንዴት ነው ሜጀር የምናደርገው ሚለውና አሁን በጣም መሰራት ያለበት መጽሐፍ ቅዱስ ማህበርም እየሰራበት ያለ ሌሎችንም እንዲሰሩ የሚመኘው ነገር ቢኖር የጽድቅ ለውጥ ሰው ለውጥ ከፊቱ ያለውን አይደለም ራሱ ላይ የሚታይ ለውጥ አካባቢው ላይ ቤተሰቡ ላይ የሚታይ ለውጥ አካባቢው ላይ ከዛ ደግሞ ማህበረሰቡ ላይ ቆይታችን ይከተላል ካፍታ ቆይታ በኋላ ተመሰን እንመጣለን ተመልካቾች በዚያ አጋጣሚ ስለ መጽሐፍ ቅዱስ እየተነጋገረ ነው ከመጽሐፍ ቅዱስ ጋር የተያዙ ሐሳቦችን በኮሜንት መስጫ ላይ በመግቢያ ላይ እንደነገርናችሁ እናንተም እየጻፋችሁ ነው በየተስፋ አረጋለሁ አሁንም ያንን ሐሳባችሁን እንድትቀጥሉ ግብዣን ያቀርብኩላችሁ ከመጋቢት 16 እስከ 21 ድረስ በስካይላይት ሆቴል የተዘጋጀ የመጽሐፍ ቅዱስ ቀን በዓል አለ በዛ ላይ ቅዱሳን መጻሕፍትን አውደሪ ዘጋጃል መጽሐፍ ቅዱስ በቅናሽ ዋጋ ይቀርባል መግቢያ በነጻ የሆነ ልዩ ዝግጅት ነው አውደ ጥናቶች አሉ ማንኛውም በአዲስ አበባና አዲስ አበባ ዙሪያ ያላችሁ ሁሉ መጽሐፍ ቅዱስን የምትወዱ መጽሐፍ ቅዱስን የምትፈልጉ ሁሉ በዚህ በዓል ላይ ተገኝታችሁ በስካይላይት ሆቴል ከመጋቢት 16 ጀምሮ እስከ 21 ድረስ አብራችሁ የዚህ መርሃ ግብር ተካፋይ እንድትሆኑ ጥሪ ማስተላለፍ ፈልጋለሁ ካፍታ ቆይታ በኋላ ስንመለስ ከሊቀ ሕሩያን ጋር የጀመርነው ቆይታ አብረን ቀጥላለን አብራችሁ ቆዩ ወዳጅ አንድ ጊዜ በተለያየ ኢየሱስ ውስጥ የነበረ ወዳጅ አለኝ በጣም በንግድ ዓለም ውስጥ ቁጥር አንድ የሚባል ባለበት የንግድ አካባቢ ላይ የነበረ ሰው ነው እኛ ቅርብ ጎረቤት ነው የነበረውና ለዶክተር በሰዓት 700 ብር ከፍላለሁ አለ ለሴኩላር ሳይኮሎጂስት ነው ያማክረኛል አለ እና ግን በሰዓት ከመከፈል ባሻገር ምንም ለውጥ አልነበረኝም ማለ እና ሱስ አለበት የተለያዩ ሱሶች ሊላቀቅ አልቻለም እና ባጭሩ ምን አለ አንድ ቀን ሲሄድ ግን ራሱ ዶክተሩ በዛ ሱስ ውስጥ ሆኖ አለ ይመስለኛል ጫት ወይ እንደዛ ይጠቀማል አለ ዶክተሩ ራሱ እና ራሱን ካሳይ ቀይር እንዴት ይቀየረኛል ብዬ አቆምኩ አለ ከዛ ግን በክርስትና ህይወት ውስጥ ያለ እሱ ቤት ውስጥ ስራ የሚሰራ አብሮት የሚያገለግል ሰው ያለውን ፈገግታ ያለውን ደስታ በሰርጉ ቀን ያለው የዝማሬ የተለያየ እንቅስቃሴ ስለማረከው
ይህ ሰው ህይወቱን ወደ መጽሐፍ ቅዱስ አስጠጋ አንድ ልዩነት አለ በእኔና በሱ መካከል ይሄ መጽሐፍ ቅዱስ ነው አለ ወደዛ መጽሐፍ ቅዱስ ገባ ከዛ ነገር ውስጥ ተጸወጣ በቤተ ክርስቲያን ውስጥ ንቁ ተሳታፊ ሆነ ማለት ነውና በንጠቅሳቸው በጣም ብዙ በርካታ ሰዎች በመጽሐፍ ቅዱስ ምክንያት ህይወታቸው ተቀየረና ለሀገርም ለቤተሰባቸው መፍትሄውን ሰዎችን መጥቀስ እንችላለን ከዚህ ጎን ጎን ግን ላነሳ ላይ ፈለኩት ጥያቄ አለ ማለት እንዲህ ህይወት ለዋጭ ሆነውን መጽሐፍ ቅዱስ እናንተ ከውጭ ስታስገቡ የሰማሁት ጉዳይ አለ አንተ መልካም ፍቃድ ይሆን አላቅም ብናነሳው ግን መነሳት አለበት ብዬ ማስበው ምክንያቱም እንደሌሎች የንግድ ቃዎች ወደ 25% ቀረጥ ከፍላችሁ ነው የምታስገቡት እና ይሄ ማለት አንዳንድ ጊዜ ከሀገር ሰላም ጋር ለዜጎች ጠቃሚ ከሆነ ለምነት አስፈልጊ የሆነ ነገርን በዚህ መጠን ዋጋ የተከፈለበት ሐሳብ ያላችሁ አሁን መቼም በዚህ ዘመን ላይ እንደውም በጣም የሚያስፈራው ነገር ምንድነው ይሄ የመጽሐፍ ቅዱስ አቅርቦት ብዙ ሰው አያቅም ያው አንዳንድ ጊዜ የሚቆጡንም ሰዎች አሉ መጽሐፍ ቅዱስ የለም ስንላቸው ወይንም አልቋል ወይንም እንዲህ ነው ይሄኛውን ፈልጋለን ሲሉ የለም ስንል በጣም ይቆጣሉ ግን ምንድነው ሁለት መሰረታዊ ነገሮች አሉ አንደኛ የኛ ሪስፖንሲቢሊቲ ምንድነው የኔ ሚስተር ኤክስ ያ ወይንም የዚህ ቤተክርስቲያን መጽሐፍ ቅዱስ በኢትዮጵያ ውስጥ በብዛት እንዲሰራጭ ምን ኃላፊነት አለብኝ ኃላፊነቴንስ በምን ደረጃ እየተወጣው ነው የሚለው አንዱ ነው ሁለተኛ እንደ ሀገር ደግሞ አሁን በየትኛውም የምለት ተቋም የመጽሐፍ ቅዱሳዊ የሆኑትን አስተምሮች በሰው ህይወት ውስጥ ለማስገባት ቃሉን ሰዎች አግኝተው ማንበብ አለባቸው መማር አለባቸው ማወቅ አለባቸው እነኚህ ሁለት ነገሮች ከባድ እየሆኑ በመጡ ቁጥር ይህንን ስራ የሚሰሩትም ሰዎች እየተቸገሩ ነው የሚመጡት በጣም ከባድ ነው የሚሆነው በጣም አንዱ ቅድም ያነሳሁት ምንድነው ሰዎች መጽሐፍ ቅዱስን በጣም በሚያሳዝን ሁኔታ በነፃ ነው ኤክስፔክት የሚያደርጉት ሰዎች ስልኮ ተቋማትንም ጭምር ነው ቤተክርስቲያናቶች ራሳቸው በጣም እንግዲህ አሁን በዚህ አጋጣሚ ይሄንን ቃለ መጠይቅ የሚያዩ ቤተክርስቲያናት መሪዎች ካሉ የኔ ቤተ እምነት ምን ያህል ኮንትሪቢዩት አድርጓል የሚለው አሉ ግን በርግጥ ይሄ ማለት ሁሉም ዋጋ እየከፈሉ ከመጽሐፍ ቅዱስ ማህበር ጋር የሚሰሩ በሁሉም ዘርፍ በቃ በደንብ አስበው አቅደው የሚሰሩ አሉ ግን በቂ ነው ወይ ነው እንዳለ እንደ ብዛታችን በቂ ነው ወይ ይሄ መፈተሽ ያለበት ይመስለኛል ሁለተኛው አሁን መጽሐፉ እዚህ ሀገር ሲመጣ ያው ጉምሩክ ቀረጥን ከፍላለን ግን የሚገርም ኮስት ብቻ አይደለም ኮስቱ ፕሪንቲንግ ኮስቱ በአለም ላይም እየጨመረ ነው አሁን ኢትዮጵያ ውስጥ መቼም ታውቃለህ የህትመት ዋጋ የማይቀመስ ነው በጣም መደበኛ ህትመቶቹ ሳይቀሩ በሚገርም ሁኔታ የውጭ ሀገርም እንዲሁ ነው ልክ ማርኬቱ ፍላክቹዌት ያደርጋል አሁን በጣም በሚገርም በሚያስደነግጥ ሁኔታ የህትመት ዋጋ ይጨምራል አንዳንድ ጊዜ ምን ሆናችሁ ነው ብለን ስንላቸው ያ የፔፐር ማርኬት እኮ በአለም ላይ ጨምሯል ምንም ልንረዳቸው አንችልም ይላሉ እና ያ ሲጨመርበት እንደገና ሌሎች ኮስቶች አሉ ሺፕ ነው የምታደርገው የኮንቴነር አሁን አንዱ ትልቁ ኮስት ኮንቴነር የኮንቴነር ዋጋ በሚያስገርም ሁኔታ ነው ባለፉት 3 ዓመታት እየጨመረ የመጣው ለተለይ ከዚህ ከኮቪድ በኋላ አዎ ሁለተኛ ሶስተኛ ካስተሙ ምን ከፍለው እንደው ባይሆን ምንድነው ነው የሚታየኝ ካስተም የሚተውልን ገንዘብ ቢኖር ያን ገንዘብ በትክክል ለዛ ለመጽሐፉ መዋል ብንችል መዋላችንን ማረጋገጣው መንግስትን ከሆነ እግዚአብሔር ያረጋል እስቲ የታደረሳችኋት 1 ሚሊዮን ብር ካስተም ትችላችኋለሁ ምን አደረጋችሁባት ነገር አካውንት ተብሎ እንላለን ለን ያንን ገንዘብ ለሌላ ማዋል የለብንም ለሚሽኑ ማዋላችንን ማረጋገጥ ቢቻል ትክክል እንጂ በጣም ብዙ ለውጥ ማምጣት የማይችልበት በተለይ ለወጣቶቻችን በጣም አሁን እሱ ነው ከባድ ይውል በጣም ብዙ ገንዘብ ነው የሚከፈለው በጣም ብዙ ገንዘብ ነው የሚከፈለው ሌላው መጽሐፍ ቅዱስ አሁን ደግሞ ሁለት አይነት አለ አሁን ብዙ ሰዎች ኦዲዮ ባይብል አለ አሁን ሌላው ደግሞ ትልቅ በቃ ፍጹም ከባድ ይሆነብን በተለይ በታክስን በተመለከተ የኦዲዮ ባይብል ነው አየ የኦዲዮ ባይብል ኢቭን ክርስቲያኖችም አያውቁ አገልጋዮችም አያውቁ መሪዎችም አያውቁ አብዛኞቹ ምንድን ነው የሚመስላቸው ቅንጦት ነው የሚመስላቸው ትክክል ኦዲዮ ባይብል ሰው ሲያይ እንዴት ስልጣኔ እንዴት በቃ ዘመናዊ ፋሽን ይመስላል የኦዲዮ ባይብል ሲጀመር የተጀመረው መጽሐፍና ማንበብ የማይችሉ ሰዎች የእግዚአብሔርን ቃል ቢያንስ እንዲሰሙ ነው
ሰው ነው የሚያስነብቡት በገጠሪቱ ኢትዮጵያ በ15 ቀን በወር አንድ ቀን ሰው ካህን የሆነ ወይንም አገልጋይ የሆነ መጥቶ ነው የሚያነብላቸው የሚሰሙት በሌላውስ ጊዜ እግዚአብሔርን ቃል እንዴት ያገኙት ትክክል ቢያንስ ከፍተው ይሰማሉ ትክክል ሁለተኛ አይነ ስውራን እግዚአብሔርን ቃል ይፈልጋሉ በጣም መስማት ይፈልጋሉ ለአይነ ስውራን ሶስተኛው ነው እንግዲህ የመጨረሻው ለማንበብ ጊዜ የሌላቸው ሰዎች እና ልምምዱ የሌላቸው ይሄኛው እንደው ትንሽ ሌክቸር ይመስላል ልምምዱ የሌላቸው ግን ለማንበብ ጊዜ የሌላቸው ሰዎች እየነዱ እየበሉ ቢሮ ውስጥ እየጻፉ እየሰሩ መስማት ይችላል በጣም እና አሁን የሱ ከስተም በተለይ ለሱ የሚከፈለው ገንዘብ በእውነት በጣም እንደው ይሄን አጋጣሚ በመስማት እንደው ሚረዱን የሚሰሙን ሰዎች ካሉ በተለይ የኦዲዮ ባይብልን በተመለከተ ከጥቂት አመታት በኋላ ፈጽሞ ይቆማል በቃ ዋው ቶታሊ ነው የሚቆመው ምክንያቱም አና አፎርደብል የሚቻል አይደለም የሚከፈለውና ይሄ ቅድም አንተ እንዳነሳው ሰውን የሚያነጻቃል በጣም ወጣቶቻችን አሁን ያሉበት ደረጃ በጣም ከባድ ነው እናቃለን በጣም እንኳን ፕሮቫይደር አድርገናቸው እንኳን ቃሉን ምን ያህል አስቸጋሪ ዘመን እንደሆነ እናያለንና የሚመለከተው አካል ይሄንን ቢመለከትልን በጣም ግሩም ነገር ነው ያነሳው እኔ በወላጆቼ ያለውና ምን ያህል ለማድመጥ ጓክተው በየጊዜው የሚያረጉትን ቅስቀሳ ስለማይ በእነሱ ህይወት ውስጥ የፈጠረው ነገር ስላለ በተለይ የዚህ ኦዲዮ ነገር ስታነሳ ልቤ ነክቶታል ከሱ ጋር ግን ተያይዞ ላነሳል ምፈልገው የዚህ በኤሌክትሮኒክስ ምናገኛቸው በሞባይል በላፕቶፕ አንዳንድ ጊዜኛም እንግዶች ሲመጡ እዚህ ከፍተን ምንተቀማቸው አሉና አንዳንዶቹ አፕዴት ይጠይቃሉ እና መጻፍ ቅዱስ ይታደሳሉ ይላል ሰው አንዳንድ ሰው ሁለተኛ አንዳንዶቹ ከይሄ ሃርድ ኮፒ ከመንለው በወረቀት ከመናገኘው አንዳንድ ክፍሎች ጋር የተለየ የተጣረሰ የሚታዩባቸው ይገጥማሉና በእናንተ ዘንድ ሪኮሜንድ የምታሩት ይሄ ነው የምትሉት ከእናንተ ጋር ብሮ የሚሰራ አለ እነሱንስ በተመለከተ አጠቃቀማችን ምን መምሰል አለበት አሁን የኤሌክትሮኒክ ባትሪ አፕስ የተለያዩ አፕሊኬሽኖች ለሞባይል የሚሰሩ አፕሶች አንዱ ትልቁ መከራው ችግራቸው ምንድነው አንተ ያለው ኢትዮጵያዊ ኢትዮጵያ ውስጥ ነው ሰውየው ያለው ፕሮባብሊ አውስትራሊያ ወይም ጃፓን ወይም ብራዚል ሊሆን ይችላል እዛ ቁጭ ብሎ በፈለገው መንገድ ማኒፕሌት ያደረገውን ቃል የመጽሐፍ ቅዱስ ቃል እንደልብ ጄኑን አድርጎ አፕሎድ አድርጎት አፍሪካ ያለው ሰውዬ ሌላ ቦታ ጠረፍ ያለው ምናልባት ገጠሪቱ ኢትዮጵያ ያለው ሰውዬ ሞባይልና ኢንተርኔት ኮኔክሽን ያለው ሰውዬ አግኝቶ ያነባዋል there is no way ይሄንን ኮንትሮል ለማድረግ የሚቻልበት መንገድ በጣም ከባድ ነው አንዱ ትልቁ ፈተና እሱ ነው ሁለተኛው ፈተና ደግሞ ምንድነው እስካሁን ድረስ ተመልከት አማርኛ መጽሐፍ ቅዱስ በርካታ መጽሐፍ ቅዱሶች ወጥተዋል እንግሊዝ ከመማቀው ድረስ ኦፊሻሊ ይሄ ኮንሰርናችን ነው መጽሐፍ ቅዱስ ማህበርም ቤተክርስቲያናትም በጋራ ቁጭ ብለን ይሄን ነገር ወይ ማውገዝ ማለት ይሄ ዝም ብሎ ሳይሆን ኖ ይሄ ትክክል አይደለም በጋራ አቋም ይዘን ያ አቋም መግለጫውተን ይሄን ነገር ትክክለኛው መንገድ መስመር ማስያዝ አለብን የሚል ኢኒሼቲቭ እስካሁን አታይም አይ ዶንት ኖ ምን ያህል መረጃ እንዳለ እኔ እንግዲህ እንደ ኢትዮጵያ መጽሐፍ ቅዱስ ማህበር ብዙ መረጃ አለኝ ያው መጽሐፍ ቅዱስ ማህበርም ስለሆነ የመጽሐፍ ቅዱስም ባለቤት ስለሆነ ትክክል ያ የእግዚአብሔር ጾታ ለምንድነው ወንድ ሆነው የእግዚአብሔር ጾታ በሴትም መጠራት አለበት ተብሎ ዛሬ በአፕስ ተሰርቶ ተለቋል ምን ያህል ሰው እንዳገኘው አላውቅም ይገርም ነው የተለያየ ጾታ ያላቸው ብቻ አይደሉም አይልም መጽሐፍ ቅዱስ ይሄ ምናልባት በነጮቹ አካባቢ የሚጠቀስ እኛ ሀገር ጽዩፍ ተብሎ ከሚጠራው እንቅስቃሴዎች አንፃር ሊሆን ይችላል እነዚህ እንደዚህ አይነት ነገሮች ኤዲት ይደረጋሉ በቀላሉ ኤዲት ታደርጋለ ታቃለ ተቀይረዋል ባዳ አይደለም ኮምፒውተር ላይ በቀላሉ ቀይረ ያንን ታመጣለና እንደው ክሪቲካል የሆኑ የክርስትና ፒላር የሆኑ አስተምሮች የሚቀየሩበት ለብስ ስለስላሴ ያለው የተቀየረ እንደ ጄኒውን ወደ ይሄን እንዴት ነው የምንከላከለው እንግዲህ ሁለት ስትራቴጂ አለው አሁን መጽሐፍ ቅዱስ ይሄኛው ከማለት እንደው ማርኬቲንግ ምን ላይ መስልብን ሁለት ስትራቴጂዎች አሉት አንደኛው ቅድም አንተ ራስህ ያነሳው መጽሐፍ ቅዱስ ማህበር አብያተ ክርስቲያናቱን በጋራ አቋም ይዘው አሳምኖ መግለጫ የሚሰጥ በጋራ የጋራችን የሆነ ሁላችንም የምንቀበለው የሞባይል አፕሊኬሽን ይሄ ነው
መጽሐፍ ቅዱስ የሚለውን እንዲ ወደዛ ኮንሰንሰስ እንዲመጡ የጀመረው እንቅስቃሴ አለ። በአማርኛም በኦሮምኛም በትግርኛም ሁሉም ቤተክርስቲያናት የተቀበሏቸው ሃርድ ኮፒዎች ወደዛ ኮንቨርት የተደረጉት እነኚህ ናቸው የሚለውን። ሁለተኛው ደግሞ ያ ብቻ ሳይሆን አዌርነስ ክሬት እንዲያደርጉ ቤተክርስቲያናትም ጭምር በእያሉበት ነው። አሁን ኮምንላቸው መጽሐፍቶች ሳቅም በአፕሎድ ዳውንሎድ አድርጎ የሚጠቀም አገልግሎት እሱ ነው ማለት። ይሄንን እኔ ለምሳሌ ያገኘሁት ቅርብ ጊዜ እኔ ያለሁበት የመጽሐፍ ቅዱስ ትምህርት ቤት አንድ ሰው ከአሜሪካ መጥቶ ይሄንን ነገር ነገረን። ከዛ በኋላ ዛው መካከለ ላይ ሞባይሎቻችንን አውጥተን እዛ ስልኮቻችን ላይ ያሉ የተለያየ አይነት የመጽሐፍ ቅዱሶችን እየከፈትን እሱ ይላቸው የነበሩ ቦታዎችን አጣራን እና ከዛ መካከለ በተለይ እኔ ለምሳሌ ወቅት ያስደነገጠኝ እኔ ዘወትር መጠቀምበት የነበረ በስልኬ ላይ ያለ አንድ አፕሊኬሽን እሱ ሚለው ክፍተት እዛ ውስጥ አገኘሁት። ቃሉና መጽሐፍ ቅዱሱ እዚህ ጋር ያለው ጋር አይገናኝም። ስለዚህ ወዲያውኑ ይሄ ስህተት ነው ማለት ነው ብዬ እንዳጠፋና በወረቀት የታተመው ላይ እንዳተኩር አግዞኛል። እና እንዳልከው ብዙዎቻችን ይሄ አዌርነሱ የለንም። ስለዚህ ያገኘነውን ዳውንሎድ እናደርጋለን። ከዛ ምናልባት ከስላሴ አስተምሮ ውጭ ያሉ ያሳተሙትም መጽሐፍ ቅዱስ ቢሆን በአፕሊኬሽን አግኝተን የመጠቀም ነገር አለና ጥንቃቄ ቢኖር የሚለው ይመስለኛል መልእክት። ወደ መርሃ ግብሩን ልመልስ። ሰሞኑን መጋቢት ከ16 ጀምሮ እስከ 21 የመጽሐፍ ቅዱስ ቀን ይከበራል በልዩ ሁኔታ በስካይላይት ቦሌ። እሱ ላይ እናንሳስ ያላማው ምንድነው? እነማን ይሳተፋሉ? እንግዲህ የመጽሐፍ ቅዱስ ሳምንት የሚለው በዓል ዋና አላማው አሁን እስካሁን የተነጋገርናቸው ነገሮች በኢትዮጵያ ውስጥ አሁን ያለውን የቅዱሳት መጽሐፍት ትርጉም ህትመት ስርጭትን ሞቲቬት ለማነቃቃት የበለጠ በሰው ዘንድ አዌርነስ ለመፍጠር ሰው ደግሞ ከመጽሐፍ ቅዱስ ጋር ያለው ኢንጌጅመንት ከዚህ የበለጠ እንዲሆን፣ ሁለተኛ በዛው ኢቨንት ውስጥ አንዱ ትልቁ አክቲቪቲ ምንድነው የቅዱሳት መጽሐፍት አውደሪ አለ። የተለያዩ መጽሐፍ ቅዱሶች ይቀርባሉ እዛ። በዛ አውደሪ ላይ ሰዎች የተለያዩ ቅዱሳት አሁን መጽሐፍ ቅዱስ ማበር ለዚህ ብቻ በጣም ከፍተኛ ገንዘብ አውጥቶ የተለያዩ መጽሐፍ ቅዱሶችን አሰጥም። አሁን አይ ቲንክ ጉምሩክ ነው ያሉት። ዋው! እናልባት በዚህ ለሶስት ይወጣሉ። የመጀመሪያውን ኮፒ እንደውም ልካለሁ። ወይ በደስታ ጊዜ ነው በጣም እናመሰግነው። እና ይሄ ያው መጽሐፍ ቅዱሱን እንትን ማለት ለሰዎች ማድረስ ማነቃቃት በጣም ያ አንዱ ትልቁ አሁን እዛ ጥናት ይሄን ፕሮግራም ፕሮፖዛል ስናዘጋጅ ያገኘ ነው አንድ ነገር ነው። አንዱ ምን ይላል መሰለህ ከጥናት ውስጥ አንዱን ቃል ልጥቀስልህ። በዘመናችን መጽሐፍ ቅዱስ ተጽዕኖ ፈጣሪ አይደለም፣ ለዘመናችንም ትውልድ ሬሌቫንት አይደለም። እንደውም ቃል በቃል ነው የምነግርህ፣ እንደውም መጽሐፍ ቅዱስ በዓለም ላይ ለሚፈጠሩ ቀውሶች ምክንያት ነው ብለው ይህንን በይፋ በአደባባይ ላይ የሚናገሩ ሰዎች አሉ አውሮፓ ውስጥ። ይሄ ነገር ቀስ እያለ ወደ እኛ የማይመጣበት ምክንያት የለም። አስተሳሰብ ያስ እና ይሄ ደግሞ እኛ ምን እንድናደርግ ያስገድደናል መሰለህ? አድቮኬት ባይብል ለመጽሐፍ ቅዱሱ ጠበቃዎች ነን እኛ። ትክክል። ኢትዮጵያ ውስጥ ያለን የመጽሐፍ ቅዱስ ተቋማት ወይም ቤተ እምነቶች ክርስቲያኖች ስለ መጽሐፍ ቅዱሱ ግድ ይለናል የሚለውን ትልቁ ሪፍሌክሽን እሱ ነው። እና የዚህ የመጽሐፍ ቅዱስ ሳምንት ሞቶ ራሱ ቲሙ ዋናው ቲም ምንድን ነው? የመጽሐፍ ቅዱሳዊ ሴቶችን ወደ ህዝባችን ህይወት እናስርጽ ነው የሚለው። በቃ ይሄ ነው ቃሉ። እሱን አስመልክቶ ሳምንቱን ሙሉ ይኖራል። ከሰዓት በኋላ ይከፈታል አውደሪው እና ፕሮግራሙ በይፋ ይከፈታል። 17 ላይ የትርጉም ቀን ተብሎ በኢትዮጵያ ውስጥ እስካሁን ድረስ የተተረጎሙ ቅዱሳት መጽሐፍት ሂደት ይዘት ምን ይመስላል የሚል ዳሰሳ አለ። ከሶስቱም ቤተ እምነቶች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ከኢትዮጵያ ካቶሊካዊት ቤተክርስቲያን እና ከወንጌላውያን ቤተክርስቲያናት የተውጣጡ የስኮላርስ ሴሚናር ጥናታዊ ጽሑፍ አቅርቦ ሴሚናር ይካሄዳል። ከሰዓት ፓናል ዲስከሽን ይደረጋል። በ19 ደግሞ የትሪኒቴሪያን ፎረም የስላሴ አማኞች ህብረት በኢትዮጵያ ውስጥ ምን ገጽታ አለው፣ የቤተ ክርስቲያናት ትብብር በኢትዮጵያ ውስጥ ምን ደረጃ ላይ ነው ያለው፣ እሱን የሚዳስስ ሴሚናር አለ። ጠዋት እሱ አለ። ከሰዓት በኋላ የወጣቶች ልዩ ፕሮግራም አለ። በነጋታው በ20 የእናቶች ቀን በመጽሐፍ ቅዱስ ዙሪያ እናቶች ያላቸው ሚና ምንድን ነው የሚላለን። በ21 ዋናው የመጽሐፍ ቅዱስ ቀን ክብረ በዓል ነው። ያ ቀን በኢትዮጵያ ውስጥ እስካሁን ድረስ
بمسافة دزورية سلطة سارو سراوت مجمرة لجزائر مسكانة من أقرب جزائر مسكان واو مسكانة ميك أقرب بتنا أو كنا من سات بتنا بس سراو يالفوت نسويه ريكوجنايز من نادر قبته سوستينياو ودفيت كذي بهلا بعد الزمناتين سلامس أف دوسنا كمسافة دوس قا ريليتيد بهون قديش من دون مسرات يالبن ميلناو بس دي برنامج لي أوفيشالي أوفيشالي بس ما دلهم أوفيشالي ديليجيتد يهونو كأرثوذكس بيتكسيان ككاثوليك بيتكسيان كونجيلاويانا بيتكسيانات عندهم كونجيلاويانا بيتكسيانات بونجيلامانيوش كونسلنا بابيتكسيانات هبرت يتوكلوا سووا بقارا عند كوميتي هونو بقارا يسرو لا لفوت سدستورات بتكتاتا يسرونو زيد الرسو يميزجا جوزجيجي توشم عن أوداري ولاي كلهم بيتكسيانات ያላቸውን ሀብት ለምሳሌ የብራና መጻፍት ጥንታዊ የሆኑ ወንጌሎች በብራና መጻፍ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ በካቶሊክ ቤተክርስቲያን ውስጥ እንዲሁ ጥንታዊ የሆኑ መጻፍቶች በወንጌላውያን ቤተክርስቲያናትም ያሏቸው በቅዱሳት መጻፍት ያላቸው ሪሶርሶች ወጥተው እንዲታዩ ይደረጋል። ሌላው እነኚ ፓብሊሸሮች የተለያዩ ቅዱሳት መጻፍትን ፓብሊሽ የሚያደርጉ እነሱንም ኢንካሬጅ እናርጋቸው። አሁን አብዛኛዎቹ ኦልሞስት ወደ መዘጋት ደርሰዋል ኒድሊ ወደ መዘጋት ደርሷል እና እነሱንም ለማበረታታት ከህዝቡ ጋር ለማገናኘት ሰውም ደግሞ በዛ አጋጣሚ የሚፈልገው መጻፍ ማግኘት እንዲችል እንዲቻል ቅናሽ እየተደረገ ዋጋው ከሌላው ቀን የተለየ ሆኖ ሰዎች የተለያዩ አሁን መጻፉ ብስማበር እንዳልኩ ለዚህ ፐርፐስ ተዘጋጅቷል በቃ መጻፉስን እና ሰዎች እንዲያገኙ ለማድረግና ለማስቻል ነው ይሄን አጋጣሚ በመጠቀም ማንኛውም ሰው ምንም አይነት ኢንትራንስ ፊ የለው በነፃ ነው ስካይላይት ሆቴል በ16 ከ16 ከሰዓት በኋላ ጀምሮ በመገኘት አውደሪውንም በመጎብኘት አንዳንድ ፕሮግራሞችንም በመሳተፍ ተጠቃሚ እንዲሆን መልእክቴን አስተላልፋለሁ። ያ በጣም ግሩም የሆነ ዝግጅት ነው። እኛም ጋዜጣ መግለጫ እየሰጣችሁን ቀን በደንብ ሰምተናል። ከዛም በኋላ ከናንተ ጋር ስንገናኝ አድምጠናል። ማለት ሲጀመር በነፃ ነው ማንኛውም ሰው ደስ እንዳለው የሚገኝበት ነው። ቦታውም ደሞ ቅርብ ነው። ቦሌ ስካይላይት ሆቴል ነው የሚካሄደውና ከዛ ባሻገር በጣም ደስ ያለኝ ነገር መጽሐፍ ቅዱስ ራሱ በቅናሽ ይቀርባል። ስለዚህ ሰዎች መጽሐፍ ቅዱስ ፍላጎት ካላቸው ራሱ በቅናሽ ዋጋ የሚያገኙበት ኢቨንት ነው። እንደገና ሌሎችም ደሞ ቅዱሳን መጽሐፍትን ታሪካዊ የሆኑትንም የመጎብኘት እዛም ደሞ የመግዛት የተለያየ ድል ያለበት ትልቅ በዓል ይመስለኛልና ከዛ ባሻገር በጣም ደስ ያለኝ ግን መጽሐፍ ቅዱስ ራሱ ምልህ አንዳንድ ጊዜ የእንትን ቀን እንትን ቀን ተብለው የሚከበሩ ቀኖች አሉ። አንዳንዶቹ ቀኖች እንደው ሲከበሩ እንደው ዝም ብለን እንደሰታለን ዝም ብለን እንጂ ምልህ የመጽሐፍ ቅዱስ ቀን ግን ሲግኒፊካንት ከሆኑ ቀኖች ማለት ይሄ ለሰው ልጅ ህይወት በጣም አስፈላጊ ከሆኑ ቀኖች መካከል ይመስለኛል። መጽሐፍ ቅዱስን የሚያክል የከበረን ነገር ቀን ወስነህለት ለእግዚአብሔር የምታመሰግንበት ስለሱም የምታወራበት ቀን ማግኘትና ትልቅ ድል ነው። ስላዘጋጃችሁልን መራግብር አመሰግናለሁ። እናልባት ግን ጥያቄዎች እየተገባደዱ ስለሆነ በመጨረሻ የምትለን ነገር ካለ እድሉ ላንተ ነው። እኔ እንደው ማጠቃለያ ላይ መናገር የምፈልገው ያው አሁን በኢትዮጵያ ውስጥ ስላለው የቅዱሳት መጻሕፍት በተለይ ስለ መጻሕፍት ቅዱስ ጉዳይ እኔ እያንዳንዱ ክርስቲያን ያለበትን ኃላፊነት በደንብ ማየት አለበት ይመስለኛል። መፈተሽ አለበት። ቅድም ብዙ ነገር ተነጋግረናል። ያው እኔ እናንተ ቤታችን በጥቁር በሌዘር በነጭ በጎልደን ኤጅ ጎልደን የተቀያየረ በጣም አሉን አይደል መጽሐፍ ቅዱስ ተከክል ያማረጥና አንድ ቦታ ያጋጠመኝልን ገረ አንድ ማረሚያ ቤት ውስጥ አንድ መጽሐፍ ቅዱስ ለ250 እየተቀባበሉ ያነባሉ። ዋው ይሄ በአይኔ ያየሁት ነው መነገር 250 ታራሚዎች አንድ ማረሚያ ቤት ውስጥ አንዲት መጽሐፍ ቅዱስ እየተቀባበሉና ያነባሉ ብለው በአይኔ አይቻለሁ። ይገርሙ እሺ እኔ እናንተ 3 4 መጽሐፍ ቅዱስ አለ ምናልባት ይሄን ፕሮግራም የሚመለከቱ ሰዎች ብዙ መጽሐፍ ቅዱስ አላችሁ። በጣም በእውነት ነው ማለት እዳ ነው። በጣም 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 ያንን ሼልፋችን ላይ ያለው መጽሐፍ ቅዱስ እንደው የተወሰነውን እንኳን አስቀርተን የተወሰነውን ለሌላቸው መስጠት መቻል አለብን። አንድ ሁለተኛ የመጽሐፍ ቅዱስ ስራ የኔም ኃላፊነት ነው። በቃ ቢፈልጉ በየቤተ እምነታቸው ቢፈልጉ በመጽሐፍ ቅዱስ ማበር ቢፈልጉ በሚኒስትሪ ካላቸው በየሚኒስትሪያቸው ይሄንን ነገር ማሰላሰል ማሰብ አለባቸው። ተቋማት በአመት እቅድ አድርገው ወንበር እንደሚገዙ ጠረጴዛ እንደሚገዙ ህንጻ እንደሚያሰሩ መኪና እንደሚገዙ አሁን ብዙ ቤተክርስቲያን የሚያረጉ አሉ። ግን የማያረጉትም ደግሞ በአመት ውስጥ እቅድ አድርገው ይሄን ያህል መጽሐፍ ቅዱስ አሰራጫለሁ ብለው መስራት መቻል አለባቸውና በተለይ ህዝቡ ዘንድ ኢማጂን 81 ብሔረሰቦች ገና ቋንቋ
አሁን ሙሉ መጽሐፍ ቅዱስ የተተረጎመው 11 ነው። 81 በሄረሰ ባለበት አገር ውስጥ 11 ያለ 12ኛው ነው ቅርብ ጊዜ እንግዲህ መረቃል ተብሎ የሚጠበቀው ኦፍ ኮርስ አዲስ ኪዳን በብዙ ቋንቋዎች ተጠቅሟል። አሁን የተለያዩ ባይብል ኤጀንሲዎች አሉ በጋራም እንሰራ አብረንም እንሰራ ሁሉም ተከፋፍሎ ቢያንስ 2025 ላይ በእንዶ ቢያንስ አንዲት ቨርስ እንተረጉማለን ተብሎ እየተሰራ ያለበት ሁኔታ አለ። ቢያንስ በሁሉም የኢትዮጵያ ቋንቋዎች ቢያንስ አንድ ቨርስ እንተረጉማለን ተብሎ እየተሰራ ነውና ይሄ እንዲሳካ የያንዳንዱ ክርስቲያን ኃላፊነት አለበትና እኔ በዚህ አጋጣሚ ክርስቲያኖች ለመጽሐፍ ቅዱስ ጉዳይ በቃ ባለዳነን ባላደራነን ኃላፊነት አለብን የሚለውን ስሜት ሁሉ ጊዜ ማሰብ አለባችሁና ይሄ ከሆነ በእርግጠኝነት አስጠብቀን ቃሉን በህዝባችን ልብ ውስጥ አስጠብቀን ምድራችንንም በእግዚአብሔር ቃል አንጸን መቆየት እንችላለን። አለበለዚያ ግን ያው ሌሎች ሀገር ምናየውን ታሪክ ምንሰማው ብሊቭ ሚ ያ ማይመጣበት ምክንያት የለም የሚል አቋም አለኝ። በጣም አመሰግናለሁ። በጣም እጅግ አድርጌ አመሰግናለሁ። ማለት ከውድ ጊዜ ላይ ነው ከቢሮ አስነስተን ለዚህ ቃለ መጠይቅ እዚህ እንድትገኝ ያደርግነውና እጅግ አድርጌ አመሰግናለሁ። በጣም ቴንክ ዩ ስለሰጠህን በጣም እግዚአብሔር ይስጥልህ። ተከታተሉ ያቆያችሁት ኪያሾን ነው። በመግቢያ ላይ እንደነገርናችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል። አስቀድመን በመርሃ ግብሩ መሃል ላይ እንደነገርናችሁ ከመጋቢት 16 ጀምሮ እስከ መጋቢት 21 ድረስ ይህንን ውድ የሆነ የእግዚአብሔርን ቃል እናከብርበት ልዩ የመጽሐፍ ቅዱስ ቀን እየተከበረ ነው ያለው። ስለዚህ በእነዚህ 3 እና 4 ተከታታይ ቀናት በስካይላይት ሆቴል በመገኘት አውደ ጥናቶች እንድትሳተፉ የቅዱሳን መጻሕፍትን እንድትጎበኙ መጻሕፍ ቅዱሶችን ለራሳችሁም ለሌሎች ሰዎች መድረስ እንዲችል መግዛት የምትችሉበት እድልም ስላለና መግቢያውም ደግሞ በነጻ ስለሆነ ሁላችንም ከየትኛውም ቤተ እምነት ብንሆን ተመን ወተን ይሄንን ቀን በጋራ ማክበር በጋራ ሆነን ደግሞ መጻሕፍ ቅዱስን መተረክ እግዚአብሔርንም ስለ መጻሕፍ ቅዱስ ማመስገን እንድንችል የዝግጅት ክፍላችንን ጥሪ ማስተላለፍ ፈልጋለሁ። በቀጣይ ከሌላ እንግዳ ጋር ነው አብራችሁን ቆዩ። አዝጋችሁ የማቀርብላችሁ አቤት አደለ ነኝ ከአዲስ አበባ። መልካም ጊዜ።